ሊከብላልች ማንንም አይበልጥ ራሱ ማለት ታካለ ቪንቻሊ ማያ ማንንም አይበልጥ ኢምፖሲብል አረብናት ለስድስት ወር ቢያንስ ካም በኋላ በቃ ማለት ምንም እኮ ነው ያዘችው በቃ ቦታውን ስለ ስለ ብንቶሺ መግባታ ነው በቃ እንቀጣዩ አንድ ቪዲዮ 100000 ቪው ማስተረሳለን ስንት ነው ሳቪ አሁን ስንደርስ ባለፈው የኢንስታግራም ያያየው የማንያዘዋል ሸቱ 100000 ሰብስክራይበር ገብቶ ኢንስታግራም ኢንስታ ነው አይደል ኢንስታግራም ላይ ዩቲዩብ እንትኑ ይላክልህ ለለ ሲልቨር ነገር ነው እሱን ሴሌብሪቲ ያደረጉ አይቼ ነበርና አይ ዋዝ ላይክ ካሚንግ ሱን ነው አባቴ የዛሬ አመት እኮ 1000 አልነበረም በዚህ ሰዓት ያልነበረም እና ባይ ዘ ዌይ 500 ነበር 500 ማይሆን ሳይቶክ አይሆን 500 አይ ሰብስክራይበሩን አሁን ሃይድ አርገናልና ያዛኔ ነው ምን ዛሬ አመት አሁን አሁን ላይ እንዲታይ ትፈልጋላችሁ ወይ ብዬ ፋኖቹ መጠየቅ ፈልጋለሁ አዲስ ፖይንት ምን ትን ይሉ ማለት እንት ማድረጉ መጀመሪያም ፖይንት አልነበረ አይ መጀመሪያ አስቤ ነበርው ምን እንደሆነ ታቃለ ሰው የሆነ ነገርን ፎሎ ለማድረግ ሶሻል ፕሮፋይል ፈልጋለሁ ስለዚህ ሰው የሚፈልገው ነገር ይሄ ነገር ላይ ቪዲዮ ሳይ ማለት ነው አፌክት ያደርገው ሰው ሰብስክራይብ የማድረጉን ቴንደንሲ really hide ማረገ አደ አንደ ሰው እንግዲህ በጥናት አይ ቲንክ ኢቭን ካየነው ነገር የቢዝነስ ኮንሰልተንት መጥቶ ስለ ቢዝነስ ያወራና ከዛ አክቹሊ ቢዝነስ ውስጥ ያለ ሰው መጥቶ ስለ ቢዝነስ ያወራ ሰው ያለው አቀባበል የተለያየ ኦፍ ኮርስ ምን ታቃለህ መጀመሪያ ወይም የትዳር ኮንሰልተንት ስለ ትዳር መጥቶ ሲያወራና ትዳር ውስጥ ያለ ሰው መጥቶ ሲያወራ ስለ ትዳር እኛ ጋር Exactly ሱኑ ሱኑ ማረጋ ማለት ዳር መጥቶ ቢያወራ ግን አይ ቲንክ ሞር አክሴፕትድ ይሆናል አይ ቲንክ እሱም ብለ ነው መሰለኝ ላይክ ሞር ሶሻል ፕሩፍ ያለው እንትን yes ማለት ላይክ ያን 10000 ሰብስክራይበር ያለው ወይ 100000 ሰብስክራይበር ያለው ሰው ከ100 ሰብስክራይበር ካለው ሰው የተሻለ ኮንተንት ፕሮቫይድ ያደርጋሉ ያስባሉ ብለ አስባ አንም አስባሉ እንደዛ ላይ አስቡ ይችላሉ እሱም exactly የኔ እንትን ነው at this point again i mean ረጅም ጊዜ ማይቶ ዲስካውንት እንደዚህ ደርሷል አረ በቃ ኒም ሰብስክራይብ ላድርጉ የሚያስብም ይኖር አልገባ ይኖር ይችላል ዋን ነው ያያያችሁ እስከዛሬ ድረስ ሰብስክራይብ ያላደረጋችሁ ዋን ነው ምንድነው እሱ እና ቃልን እኮ ሊስት እኮ ይሰጣናል ማለት ከነስል ቁጥራችሁ ላይ ነግራችሁ እንችላለን ማን ማን እንደሆነ እኮ እናቃለን እነሰማቸው ማለት ነው ግን ለምን እነሱ እንደዛ ስንት እንደሆነላ ለምን እናሳጣለን ሰብስክራይብ ያረጋችሁ በዚህ የሆነ ሰው የሻውት አውት መስጠት ፈልጋለሁ ከዛ በፊት ግን ተራኪ ላይ ማድመጡልኝ ስፖቲፋይ ላይ ማለን ጉግል ፖድካስት ላይ ማለን አፕል ፖድካስት በቃ ሁሉም ፖድካስት ፕላትፎርሞች ላይ ያለን አንዳንዴ ኦዲዮ ምናምን ቪዲዮ ላይ ከተበላሸ ኦዲዮ እዛ ስፖቲፋይ ላይ ምናምን ያለው የተሻለ ጥራት አለው ሶ እሱን ለመናገር ማን ነው ሻውት አውት ዘጎ በተለይ የምትሰሙ ሰዎች ካላችሁ ስፖቲፋይ ላይ ምናምን ተራኪ ላይ ግቡና ስታር ምናምን ተራኪ ላይ እንደውም ከዚህ ምን ስፖቲፋይ ያገራችን ምርት ነው ያ ተራኪ ሻውት አውት መስጠው ለማን ነው መሰለ አንድ የኢትዮጵያ ኤርላይንስ ቦይንግ የሚያብር ካፕቴን አለ የኛን ፖድካስት በጣም የሚወድ እና ረጅም መንገድ ሲሄድ ዳውንሎድ አድርጎ ዩቲዩብ ላይ ሰማን ማለት ያበረረ እስካሁን አልተጋጨም መንገድ አይዘጋጋም አታገኛውን ብዙ ነገር አላሰላም ያን ስላንተ ብዙ ነገር ይነገራል አይደለም ማን ይላከልኝ ፖምፒኔ ይላከልኝ አብረን ያየነው ብቻ ጉጉት ፖድካስት ፋን ፔጅ ላይውን 25% በላይ የሚሆኑ እንትኖች ፓይለቶች ይተኛሉ እና ምናልባት ብቻ እንደዛ ነው ካልተሳሳትኩ እንዴ አንተ በጣም ረዥም መንገድ ኦፍኮርስ ይተኛ አውቶ ፓይለት ላይ ያደርጓል ግን ምንድነው ሻውት አውቱ በጣም ያንን መንገድ እንደዛ መሄድ ማለት በእኛ ስለመረጥ በጣም ደስ ይለናል ለእኛ ትልቅ ነገር ገብቷል ነግሩህ ነው ያው በሰው ሰምቼ ነው አረባክ አድርስለት ተብሎ ዋው ደርሶናል ለማለት ነው እና መሰግናለን በጣም አዎ ቴንክ ዩ ለማለት ነው ስሜን በትግሉንም ጨርቅ ያርግልን ጨርቅ ያርግልን ኮሜንት አርግ ደሞ ይሄን ከሰማ አንደዚህ ከሆነ ምን አንዳንድ ዩዲዮ ቆጭ ምን ፈልጋቸዋል በዚህ አጋጣሚ ማዳመጥ ብቻ በስንት ችግር የቀሩ ቃዎች አሉ መምጣት የሚችሉ ጎማውስና የሚደበቅ ነገር ወሰለ ካፕቴን እንኳን ይፈተሽማ እንዴ ስለዚህ እንደዚህ ምናም በዛ ዝንጥ ያለኮትስ ደበቅ አርጓት አረኛ በትክክለኛ መንገድ ነው ለማንኛውም ይዞ ይመጣልን ሳይቀረጣ አይቀረጥማ እንዴ ምን ነው ለሀገሪማ ከፍላው ለምን ታዲያ ጃኬቱስ ከተቱት ነው አሁን ደም ይሄ አው የሱን ግርማ ሞገስ ይዞ ይገባል ይሄ ወደ ፕሮግራሙ ከመግባታችን በፊት ትንሽ አንድ ማስተዋቂያ አጥር መጥን ያለሽ ማስተዋቂያ እናርግ ከዚህ በፊት በጉጉት ፖድካስት ቀርቦ የነበረው ብጻ አዲስ ሴሚናር አዘጋጅቶ ነበር
መክሊቴና ተፈጥሯዊ ስጦታዬ ምንድነው ለሚለው የስኬታችሁ መሰረት ለሆነው አንገብጋቢ ጥያቄያችሁ ሳይንሳዊ መልስ በማግኘት ስኬታማ መሆን ይፈልጋሉ ብሎ ነው የሚጀምረው። ሰው ይሄንን ምን አይነት ፊልድ ልማር፣ ምን ሙያ ውስጥ ልግባ፣ ምን አይነት ቢዝነስ ልጀምር ለሚሉ ጥያቄዎች መልስ ማግኘት የምትፈልጉ ኦር ብቻ ከህይወታችሁ ጋር ወይም ከፐርፐዝና ከመክሊታችሁ ጋር መገናኘት የምትፈልጉ ሰዎች በአለም ሲኒማ የፊታችን ሐሙስ መሰለኝ ግንቦት 25 25 ሶሪ ግንቦት 20 ነው ዛሬ ግንቦት 25 ግንቦት 25 ይካሄዳል እና እዛ ተገኝታችሁ መሳተፍ ትችላላችሁ። 11 ሰዓት ተኩል ላይ ነው። ሙሉ መረጃውን ዲስክሪፕሽን ላይ ኦር ኮሜንት ሴክሽን ላይ ፒን አድርገን እናስቀምጣለን። መክፈል ለምትፈልጉ በአሞሌ መክፈል ትችላላችሁ። በሲቢኢ ለኖርማል መግቢያ 100 ብር ነው፣ ለቪአይፒ ደግሞ 300 ብር ነው። እንዳላችሁ ኢንፎርሜሽኑን ዲስክሪፕሽን ላይ ታገኙታላችሁ። ስፖቲፋይ ላይ ሌሎች ኦዲዮ ፕላትፎርሞች ላይ የምታዳምጡም ከሆነ ዲስክሪፕሽን ሴክሽን ላይ እናስቀምጣለን። ወደ ፕሮግራማችን። መክሊቶ ምንድን ነው የሚለውን ስልጠና አሞሌ ላይ ኦኬ እና ሰሞኑን ዛሬ ገስት ይለንም እና ከደማውን ምክንያት ደግሞ በመክንያት ነው። ምን ግንቦት 20 ሲል የደባሉ ወልደት ነው ታሳ የሆነ ሰው ልደት ነው ዛሬና ምናቆሱ ዛሬ ስራ የማይሰራበት ቀን ነበር። ግን ደግሞ ሰፈራችን ሙሉ ሙሉ መንገድ እየተሰራ እየሰሩን። አዎ ለማንኛውም ዘመን ተቀይሯል የሚለውን አስተዋወሰ። ኦ ተውተው እንደዚህ ያን ነገር ከዘመነ ጥሩ ወደ ዘመነ በጣም ጥሩ በጣም ትክክል በሚለው ያው እኛ ልጆች ነን ምን እናቃለን። አሁን ትንሽ እንደው እንዲ ዳርዳር ብለ በፖለቲካ ራሱ ዳርዳር የሚሉ ሰዎች የሚታሰሩበት ሰዓት ላይ ነንና አረ ከሎጡ በኋላ እሱ ነገር እኮ ቀርቷል የሚባል ነገር ሰምቻለሁ። እባክ አሁን ትርፍሳን እናገር። ለማንኛውም ወደ ሰሞኑን ከተካዩአቸው ነገሮች የዛሬ ፕሮግራማችን ባይ ዘ ወይ የሰሞነኛ ነገሮችን መቀማመስ ነውና እኛንም እኛ ብቻችንን የምትወዱን ሰዎች ስላላችሁ ለዛ ብለን ለእናንተ ነው የሁሉ ነገር መንሰራው። እንግዲህ ስለ ግራጫው ቢልዲንግ ማውራት ትፈልጋላችሁ? ምን ማለት አሁን ብዙ ሰው ግራጫ ብቻ የሚለው ከለር ኮንሰፕቱ ነው እንትላ 17 አይነት ከለሮች ናቸው። ግራጫ ብዙ ሼድ አለው shades of gray shades of gray ሲክስቲን 17 shades of gray ነው 17 ብቻ ነው ያኛው 15 ቢሆን ነው 15 ቢያረጉትም ይገጥም ነበር አላ ሌላ ነገር ይሆናል አገባ ሲቀይሩዋል በቃ ኢትዮጵያስ ቦንዴጅ ላይ ነው እንደ ምናም ነገር የሚባለው። ስለግን የከተማዋን ገጽታ ያን ያህል ይቀይሩዋል ብለ ታስባለ? በጣም አዎ። አሁን ማለት ይበልጥ እንዲያምር ያደርጋል ብለ ታስባለ? ዩኒፎርም እኔ ባለሙያ አይደለሁም። አይ በጌታ አንጻር እንደሱ በኔ ከንይታ ማለት ነው አዲስ አበባ እንዲሳይ ሙሉ ግሬ ሳይ ምን አይነት ስቴት ኦፍ ማይንድ ላይ ነው የሚከተኝ ቢያስባለሁ። እና እንዲ ጭንቅላቴ ላይ በመሰለው ብቻ ጥሩ ነገር ብዙ አይታየኝም ከግሬ። አይ ያው እንደዚህ አይነት ነገር ባለሙያ አይደለሁም። አዎ አይ ሱማ ከሚስ ግሬ ካለሩ አይ ላቭ ዘ ካለር ግሬ ላይክ መኪና ላይ ምናምን ያምራል። ግን ሙሉ ከተማ እንደዛ ማየት ልብስ ላይ ምናምን ወዳለሁ ገባህ? ግን ከተማ እንደዛ ማየት የሚሰለች ከለር አይደለም እኮ ግሬ ባይዞ በጣም የሆነ ሎኪ ነው። ግን በቃ ሙሉ ከተማ እንደዛ አስታ የሆነ ነገር አላ ትንሽ ሎ ስቴት ነገር ያረጋል። ያረጋጋል አይደለም ዲፕረስድ ያረጋል። ዲፕረስድ የሚያረግ ይመስለኛል አሳስበው። ግን ስናየው ነው እንግዲህ በዚህ እንደደቦች አሉ ባለሙያዎቹ። እንግዲህ ከተማ ስታንዳርድ መኖር አለበት ኦፍ ኮርስ። የሆነ አንድ በተለይ ዝም ብሎ ራንደም ከለሮች ታይ አሁን ለምሳሌ አንዳንድ ሰፈር ስትሄድ እዚህ ጋር ቢጫ ቤት አለ፣ ከጎኑ አረንጓዴ ቤት አለ፣ ከዚህኛው ሰው ይበሩን አረንጓዴ ሰማያዊ ቀብቶታል። በቃ ነው ውዝግብግብግብ ያለ ነው። አንድ አይነት ቲም የለው። ያ የሆነ ቢዩቲ ይቀንሳል ራሱ ኢንቫይሮንመንት ዝም ብላ አካባቢ ላይ ያለውን እንትን ይቀንሳል። ሁሉም አንድ ላይ ሆኖ የሆነ ተመሳሳይ አይነት ለምሳሌ ሪል ስቴት ያለበት ግቢ ውስጥ ምናምን ስትገባ ተመሳሳይ ቫይብ ነው ያለው አካባቢው እና የሆነ ኢት ሜክስ ኢት ሞር አትራክቲቭ ተመሳሳይ መኖሩ። ግን ሁሉም ሪል ስቴት የራሱ ነው ካለ አንድ አይደለም ይያልኩል። ግን የሆነ ስታንዳርድ አለ ተመሳሳይ የሚያረጋቸው ነገሮች አሉ ቤቶቹ። ለምሳሌ ካለር ኮምቢኔሽናቸው በዚህና በዚህ ካለር ኮምቢኔሽን አድርገ ግን እንደፈለከ ከቀባ ለምሳሌ ቢሆነ ቢጫ ይቻላል ከግሬው ጋር ወር ከግሬው ጋር ቀይ ይቻላል እና አድርገ ትንሽ እንት መኖር አለበት አብሮት ካለር መኖር አለበት። ፓተርን ነው አክቹሊ አይደለ? ኤግዛክትሊ ፓተርን ክሬት ለማድረግ እስከሆነ ድረስ ግን በግሬ ብቻ ሊሚት መደረግ ያለበት ይላል። ኢቭን ዶ ጎላቸው ያሚውን እናየዋለን። እኔ ማለት ፈለገ ነገር ቢሆን መጥፎ ነገር አይመኙማ እንዴ? እኔ ይመስለኝ ግን የምር ግሬ ያስቀባሉ ብያለሁ። እኔ
እኔ መስለኝ ልንገር honestly ማለት ነው ማስቦ ነገር በጣም ብዙ እንታን ሁሌ እንደዚህ ኢትዮጵያ ውስጥ እንዲ በቃ ህዝብን የሚያወዛ በተለይ ለአዲስ አበባ ብቻ የሚነገሩ የሚያገባው ነገር አለ ገባም እንደዚህ የሚወሩ ነገሮች ይሄ አንዱ እንደዛ ነው የሆነ ጊዜ ላይ ለምሳሌ እንትን እንደተባለው ማለት ነው ይሄ መንጃ ይሄ ምንድን ነው ታርጋ በአንድ ቀን የተቀያየረ ቢነደው ማለት ኦድን ነይ ተጠልቷል ነበር ኮቪድ ጊዜ ላይ ማለት በቃ አይ ቆይ ወደዛ እንመለስ ነው ማለት ነው ቆይ አስቡ ሎጂኩ ዛሬ የኢቭን ነው ነገ ኦድ ነው ኢቭን ማለት መጨረሻው ነው አዎ መጨረሻው አዎ የሁለት ብዜትና የሶስት ብዜት የሶስት ብዜት ያለው ነው የሁለት ብዜት ያለው ሆነ ኦድ ኢቭን ደግሞ የሁለት ብዜት ሆነ 3 5 7 9 11 3 5 7 9 1 ጀምሩ እነሱ ቁጥሩ አሁን ለምሳሌ አንተ መኪና ማለት ነው ኢቭን ነው የሁለት ብዜት ነው እንበል እና ስራት ሄዳለሁ ሜዳለብ ዛሬ ሄድክ ነገ በኦድ ተሳፍረት ሄዳል ከዛ ነገ በትራንስፖርት ሄድክ አሁን አላማው እዚህ ጋር ሰው ከቤቱ እንዳይወጣ መኪናውን አስቀመጥ ግን ስራ ሜዳለበታ ከዛ በትራንስፖርት ሄዳል ትራንስፖርቱን አጨናነከው ማለት ነው ለሌላ ምንድነው ሶልቭ ያረከው ኢሹ የምር መንገድ መዘጋጋት ነው አሁን ይሄ የግሪውም ነገር ከዚህ ጋር እንትን ይባላል ነው ተመሳሳይ ወይ በቃ ዝም ብሎ ቢኤስ አለ በቃ እንደዚህ አይነት አዲስ አበባ ህዝብ ዝም ብሎ ማወዛገብ ታቃል ይሄም እንደዛ ነው ያውንም ይችላል ነው ያልን አይደል ባክና ያለን ሌላ ነገር መጥቶ እስክንደረሰው አው ሱልክ ነው እኔም ያሳብከው ያለው የሆነች ነገር ተለኩሳለች እስክንደርስባት ሳልሳን ፈጣ አለ ሁሌ በቃ እንደዛ ይደገር ያ ሲንስ አይሰጥም ግን ይደረጋል በቃ ይባላል ከዛ ግን እንደረሰዋለን ወይ ትንሽ ቀለም ይቀባና ከዛ ህዝቡ ምንድነው የሚሰሩት አው ተስኪውት ይስዳል ከዛ መልሶ ይቀየራል anyways ለማየት ያብቃን አንተ ምን እንደምታስብ ግን አልነገርከን እኔ አልተመቸኝም እኔ ምናልባት ቀደም ያለው ኤግዛምፕል ለግሬ ለሪል ስቴት ጋር ነው ሐሳብ የሆኑ ሪል ስቴቶች የራሳቸው ቲም ሊኖራቸው ይችላል ስመጥራት ባያስፈልግም የሆኑ ሪል ስቴቶች እጣ ይሄ እንትና ሪል ስቴት ነው ልትል ትችላለህ ምናልባት በሰፈር እንደዛ መከፋፈሉ ሴንስ ሊሰጥ ይችላል ሙሉ ከተማውን ግን ግሬ አድርጉ ማለት ለምሳሌ አንድ ሰፈር ሲል ኤክሳይትድ የሚሆን የምትሆንበት ሰፈር አለ because of the buildings እዛ ካቢስ ላሉት ነገሮች ሞሎች ካሉ ምናምን እነዛን ነገሮች በግሬ ማምጣት ማለት አንተ ኤክሳይትድ ሆነው ተ ግሬ ካለር አሁን አላ ምን ደመይስ ነገርሽ ነው ይከተ ምን ሊቀቡ ነው አብዛኛው ቢልዲንግ ፋል ምን ይሉስ አልሚኒየም ነው መቀበው መስቶት ነው መቀበው የቀረቻውን ብረቱ አራቱ ምንም እንደማይደረግ እና ያለ አላማይደር እስኪ አሁን አስባ አዲስ አበባ ሙሉ ያለውን ጻቀለም ሊቀባ ነው ያን ያሉ ላስቶ ኦሬዲ የተሰሩ በአልሙኒየም ቢጫና ሰማያዊ ተደርጎ የተሰሩ ጎልደን ተደርጎ የተሰሩ ማንዲከፍል ነው እስኪ አፍስና ታልሙኒየም አስባ ባለሁን ባለንጻው እንደዛ ልታስደርገው ነው አሁን ያለቀ ህንጻ አለ የኖክ ህንጻ ፍሬንድሺፕ ፊል ለፊት ያለው ሰማያዊ ነው አሁን እሱ ነው ግሬል ሰማያዊ ማለት አውርድ መስታወት ነው እንግዲህ አሁን ግሬል ያደረገው ማለት ነው አውርድ ሊባል ከባድ እሺ ለመይት ያብቃ ለመይት ያብቃ እና ሰሞኑን ቲክቶክ ላይ ስክሮል ሳረክ አንድ ካዩዋቸው ነገሮች ውስጥ የ ወይ ቪዲዮ ላሳያችሁ መጀመሪያና እዚች ፓርት ላይ ኤዲተር My friend, if you can do Haile Selassie, then you have won the internet. The sun's really bright, and I feel like shite, but let's go. Let's do it. Here is me at the Byron Bay Blues Fest with Eric Gales. Here is Eric Gales and John Mayer. Here is John Mayer and Katy Perry. Here is Katy Perry and Bill Clinton. Here is a very young Bill Clinton meeting JFK. And here is JFK standing next to the one and only Emperor Haile Selassie I. Jobless. ምንድነው ኮንሰፕቱ አሁን ቪዲዮን አየነው ግን አስረዳን ምንድነው 6 ዲግሪ ማለት ነው ሶ ኮንሰፕቱ ምንድነው 6 ዲግሪ ሰፓሬሽን ማለት አንተና ቦነሰው ማከል at least 5 ሰዎች አሉ በማንኛውም ዓለም ዓለም ላይ ካለ በማንኛውም ዓለም ሰዎች 5 ሰዎች ማከል እዛ ሰው ጋር መድረስ ይችላል ያ ማለት necessarily አንተ ዘመድ ምናምን ሳይሆን አንተ መታቆሰው ሌላ ሰው ያቃል ያ ሌላ ሰው ያቃል ሌላ ሰው ያቃል እንደዛ ይያልክ አምስተኛው ሰው ጋር ስትደርስ የምትፈልገው ሰው ጋር ትደርሳለህ ነው አይዲያው 60 ዲግሪ ሰፓሬሽን ማለት ነው የዚህ ሰው የበጣም የሚገርመው ፓርት ለምን ነው ታቃል በፎቶ ነው የሚያሳይ አዎ በፎቶ እሱ የሚያቆን ሰው መጀመሪያ እሱ የሚያቀተያው የሚያተገን ነው ሚት ያደረገው ሰው በፎቶ ያሳያል ከዛ እሱ የሆነ ሰው ጋር ተዋውቃል እሱ የሆነ ሰው ጋር ተዋውቃል
ወጀረሻለ ኃይለ ስላሴ ጋር ደረሰ ኃይለ ስላሴ ጋር ደረሰ ብዙ ሰዎች ጋር ደረሰ አሁን ይሄንን በነሚኒሊክ መስራት ይችላል አይ ቲንክ ኢትስ ቱሊ ጎ ባክ ኢን ሂስትሪ ሂማይሶ ዶሃሌዶ ሰራለ ይችላል አዎ አሁን እንደውም ምን እንደሆነ ታውቃለህ ምናልባት ወደኋላ ላሉ ይከብዳል እንጂ አሁን ዓለም ላይ ኤግዚስት ለሚያደርጉ እኔ ኦልሬዲ ጨርሻለሁ ሶሻል ሚዲያ ስላለ ለማኔ ኃይለ ስላሴ አይ ሚን እንትና ኃይለ ስላሴ ብቻ ሳይሆን ሚኒሊክ ነው በቤተሰብ ሚኒሊክ ጦራዝማች አለው ቤተሰብ ውስጥ ሚኒሊክ አለ ከዛ ከሚኒሊክ ቀጥሎ ኃይለ ስላሴ አሉ ይተዋወቃሉ ኦፍ ኮርስ ዩ ካንት አውታት ከዛ ኃይለ ስላሴና መንግስቱ ኃይለ ማርያም ይተዋወቃሉ ኦፍ ኮርስ ዩ ካንት አውታት እሱ ነው የገደለው መንግስቱ ኃይለ ማርያምና መለስ ዜናዊ ኦፍ ኮርስ ይተዋወቃሉ ከዛ ከሳቸው ቀጥሎ መለስ ዜናዊና አብይ አህመድ እሺ ግን ከስድስት አለፈብኝ አብይ አህመድን ታቋለህ? አብይ አህመድ ጋር ቀደም ደርሰናል ዶክተር አብይ አህመድ ጋር አይ አሁን እሱኮ አንድ በኃይሌ አድርገን ኤግዛክትሊ በኃይሌ አድርገን ከኃይሌ አንድ ሰው እናቋለን ኃይሌ ጋር ኃይሌ በኃይሌ እንድር ኃይሌ ጋር ስላሲ ጋር ደርሰን እሱኮ በቃ ቃላብ ጋር ሄዳለ ከቃላብ ወደ ጓደኛ ለምን ቃላብ ጋር ማሄድ አስፈልጋ አይደለም ብዙ ሰዎች ጋር እንደርስ ይችላል ኃይሌ ጋር ብዙ ሰው ተደርሳል ብቻ ግን ከስድስት የምትለው ቁጥር ላይ መድረስ ነው ፖይንት መሰለኝ አው እኮ አምስት ሰው ሌላ ጋር አሁን እንትና ጋር ስራልኝ ሺጂንፒንግ ጋር እስኪ እንዴ እሱማ ቀላል አብይ ጋር ከደረስክ አብይ ጋር ከደረስክ ሺጂንፒንግ ጋር ደርሳል አብይ ጋር ከደረስክ እሱ ጋር የቻይና ፕሬዚደንቱ ጋር ደርሳል ስለዚህ የሆነ ነገር ፈልገህ ትደርሳል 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 አይ አዎ አሁን ሶሻል ሚዲያ ስላለ ፕሮባብሊ ቀላል ብዬ አስባለሁ ምናልባት ፌመስ ያሉኑ ሰዎችን ጋር ብትሄድ የበለጠ ከባድ ይሆናል ፌመስ ያሉኑ ሰዎች ጋር ለምሳሌ ብዙ ሰው ጋር ፎቶ የሌላቸው ሰዎች ናቸው ኦ ኦሬዲ አሁን ለምሳሌ ጂጂሚንግ ስትል ከብዙ ባለስልጣኖች ጋር ስለተገናኘ አንድ ባለስልጣን ካገኘ በቃ በቃ አንዱ ጋር ከተገናኘ ወዲያው ትደርሳለህ እስቲ አስተራወቀን አገናኙልኝ ኮንሰርት ላይ እሷን ራስህ ታገኛታለህ ምን ችግር አለ ጊዮንስና ወንደ ሰውላ ሰውላ አስፈልግህ ማለት yes አንድ ጂጂሚንግ አደርሰን ነበር ሺጂንፒንግን አይ ቲንክ ተደርሰበታል ከዛ አስተራወቀ አስተራወቀ አስተራወቀን አንድ ዲግሪ ብቻ ቢድ ነው ይበቃ ሂድሊ አንድ ዲግሪ አንድ ዲግሪ ሲስተሪ ኮንሰርት ገብታለች ያስተራውቀ በቃ ፎቶ ተነስተዋል በፎቶ ነው እንዴ በፎቶ ቆነ ታፍ በፎቶ ያው በፋዘር ምናም አይገኛለ ይገኛል ፕሮባብሊ ሚከብደው ሰው ታዲያ ማን ነው ምን አይነት ሚከብደው ሰው ፌመስ ምን ማንም ሚዲያ ላይ ሊለሰ ሚዲያ ላይ ሊለሰ አይ ከሌለ አልችልም ቻይና አሁን ገጠር ያለ ሰው ቻይና ገጠር ውስጥ ያለ ሰው በጣም የፈለከውን በቁጥር አድርስ ግን 6 ዲግሪ ትሄዳለ ሺጂንፒንግ የሚያቆው አንዱ ዘመድ የዛ ዘመድ ዘመድ ይሆናል ሄዶ ይሆናል እዛ ወይ ሺጂንፒንግ ላግኝቶት ሊሆን ይችላል የሆነ ስብሰባ ላይ ወይ የሆነ ኢናጉሬሽን ላይ ምናምን የምር ታፍ ነው አይ ፌመስ ኢትዮጵያ ውስጥ ራሱ ማታቆን ሰው ዝም ብለ ሶሻል ሚዲያ ላይ አይተው ፌስቡክ ላይ ምናምን አይተው አብይ አህመድ ጋር ስለደረስክ አብይ አህመድ እንትን ምንድነው መስቀል አደባባይ ቆሞ ሲናገር እዛ ሰው ሄደ ሰው የሚያቆ ከሆነ ሊደርስ ይችላል አዎ አይ ቲንክ ዩኒቨርሳል ሎ ነው በቃ ይሄ ነገር ያን ያህል አይከብድም exception ምን ነው ታውቃለህ ማቴማቲሻኖች እናም ካሉ ቁጥሩ እንዴት 6 እንዴት እንደመጣች ከ6 በታች የሚለው ኮንሰፕት ለምን ዛጋ እንደደረሰ so pyramid scheme ላይም እንደዛ ነው you can't go more than 5 levels እሱ ቁጥሩ ስለማይከፈል ከአለም population ታልፋለህ ታልፋለህ ቁጥሩ ለክ 6 የሆነ እሱ ሊሆን ይችላል ለክ ከ6 በታች የተደረገ እንዴት ነው ግን ከአለም ታልፈው population 5 5 ሰው ያረክክ መጀመሪያ 5 ከዛ 25 ከዛ ምናምን ከዛ ነው የሆነ ሰዓት ነው 5 5 ሌቭል ብትወርድ 5 5 ሌቭል በላይ ምን ያስፈልጋል ብትወርድ ታልፋለህ እሺ 5 እንዴት ነው አይደለም አይ የመጀመሪያው ሰው ሁለት ሰው ያስገባል ከስሩ ሁለቱ አራት እንደዛ ይያልክ 7 ቢሊዮን መቼም አይደርስም በእናት 5 የሆነ ቁጥር ይደርሳል 5 13 አንድ አለ ከላይ ከዛ 5 ሰው ከዛ 5 5 ነው ያለው እሱ 5 5 5 ያመጣ ነው የሚባለው አው እኮ እንደዛ ነገር ቼክ ሂሳቡን ስሩልን የሆነ ኢትስ ስሞል ነበር ብቻ ይደርስ ይችላል ግን አው ያ ይደርሳል አይ 600 ሆናን ይላል ከዛ እነሱ ሁሉ 5 አረ ብለው ይደርሳል አው ያ ኤኒዌይ ቀጣይ ቶፒካችን ስንተኛው እንትን ነው ስንተኛ ፐርሚቴሽን ማቴማቲሻናችን ማይክ አለ እዚህ ጋር በአምስተኛው ዙር ላይ በአምስተኛ ዙር ላይ የሚደርሰው ከዛማ ከፍ ይላል ሚፈል 83000 ሊር እሺ እንደዛ አይደለማ የሚሰራው አንተ ምን ሂሳብ ሊሰራው ተሳስቼ ነው ማቴማቲሻናችን ያልኩት ትተኗል ስኬሩ ራስበት ኮሮጀ አይ ለማንኛውም ወደ ቀጣዩ ቶፒክ እንሂድና እንግዲህ አሁን ሶሻል ሚዲያ ላይ በጣም ሰሞኑን እያዩት ካሉት ነገሮች ሪሌሽንሺፕን ፐብሊሳይዝ ማድረግ
ምን ማለት ነው ፐብሊሳይዝ ማድረግ ሪሌሽንሺፕ? አብራራለን እስቲ በግልጽ ነገር ምን ለማለት ፈልጋለህ? ፐብሊሳይዝ ማለት ዛሬ እዚህ ነበርን ማክሰኞ እዚህ ነን እንትናሹ ለቀርበን ከዛ እንትናሹ ለቀርበን አይነት ነገር እሱ ይገባኛል። ያው ፍቅራቸውም ነው ቢዝነስም ነው ሊሆን ይችላል። እንደ ቢዝነስም ሊሆን ይችላል ሜቢ እንትንም እየሸጡም ሊሆን ይችላል ዩ ኖ ተጣልተውም ሊሆን ይችላል እምርም ተጣልተው ሊሆን ይችላል። ግን ማይ ፖይንት ያለህን ዴቲንግ ላይፍ ላይ ያለውን እንትን ሶሻል ሚዲያ ላይ ማውጣት ሊትራሊ ጥሩ ነገር ነው ወይ? አይ ሚን ጥሩ ምናመጥፎ ማለት ከባድ ነው። ግን ማይ ፐርሰናል ኦፒኒየን ማለት ነው ከአንተ ከሆነ ሰው ጋር በቃ ሎንግ ተርም ነገር እንደሚሆን እርግጠኛ ካልሆንክ ፐብሊሳይዝ ስታደርገው አዛ ነው። አሁን ከተጣላህ በኋላ ቀጣዩዋ ልጅ ያንን ነገር አይተዋለች። ከዛሽ ጋር ፖስት ስታደርጊ ነበር እዛችኛውንም ፖስት ልታደርጋት ነው ጥያቄ ምልክት ገባ ይሄ ጥሩ ጥያቄ። ከዛሽ እሺኛውንም ፖስት አደረግ ማለት ምንም ያን ያ ሁሉ ነገር አውርተ ተጣልተ እቺኛውንም ፖስት ቢሆን ሚኒንጉን ያጣል። ተረድተኛል? በቃ ማይ ላቭ ምናምን ግን የሆነ ተጋብተ ምናምን ነገር ወይ እንደምትጋባት እንደምትጋቡ እርግጠኛ ሆናችሁ አላ አንድ አመት ሁለት አመት ቆይተ ምናምን ሲሆን ያው በጣም ህይወትም ፓርትም የሆነች ስለሆነ ያኔ ችግር የለውም። ማንንም ሰው እንደምትናገሩ እሷን እንትናገራለ ሊሚት አለው ፐብሊሲቲው። ግን ለምሳሌ አሁን አንዳንዶቹ ኖርማል የሆነ ነገር የሚያደርጉ ሰዎች አለ ከሆነ አለ ከልኩ ያላለፈ አይነት ፐብሊሲቲ ቢቢ አንድ ላይ መሆናቸውን ታውቃለ። አንዳንድ ሚዲያዎች ላይ አብሮ ይቀርባሉ። ሌሎቹ ደግሞ ያው ታውቃለ ትሬንድ ለማድረግ የሚደረጉ ነገሮች አሉ። ላይክ ለትርፍ መናገር መስመር እያለፉ መናገር ትመታኛለች ምናምን ወይ መታት አለው ነው ፍርፍሪን ነው የምትወድልኝ ለፍቅር ነው እኮ ምናምን እንደዚህ አይነት ነገር ፍርፍሪን ነው የምትወድልኝ እሱ ማለት ነው እንዴ? እሱ የምር አሃ አይ ዩኒ ማለት እሺ ቆይ ሶሻል ሚዲያ ላይ ምን ይባላል መሰለኝ ዩኒ ማለት በኋላ ምንድነው ደብቁኝ ነው ቀበሉኝ ደብቁኝ ቀበሉኝ ቆሪን እንቻን ወጣ ያለችው ምስማራት የምትመጣው ያሳይ እና አይ ቲንክ አንዳንዴ ለመፋቻ ምክንያትም ይሆናል ብዬ ስለማስብ ነው እኔ ፐርሰናል። አቴንሽን ሲበዛብህ ብዙ ነገሮች ወደ አንተ ይመጣሉ። አቴንሽኑን መፍራት ነው ችግር ያለው አይመስለኝም። በቃ ስለ አንዳንድ ሰው በተፈጥሮ ምናምን በቃ ወደሱ በጣም ብዙ ነገሮች ድሮ ይደረጋሉ። ግን ያ አቴንሽን የሚመጣበትን ነገር ሜንቴን ማድረግ መቻል አለብህ። ገባ? አሁን በሪሌሽንሺፕ ምናምን የመጣ ከሆነ እና ትንሽ ጊዜ ቆይተህ ምናምን ነገር ሰው ኤክስፔክት የሚያደርገው በቃ እንደምትጋባ ወይ ምናምን ነውና እንደማንኛውም ሰው ተጣላለህ። ዝም ብሎ ኖርማል ዴት ያደረክ ያንን በተለይ ደግሞ አንተ ብዙ ሰው የሚያቀ ፐብሊክ ፊገር ሆነ ከሆነ እንደዛ ራስን ፐብሊሳይዝ ስታደርግ ከሴት ጋር ምናምን ነገር እንጃ ማትጋቡ ምናምን ከሆነ ጥሩ አይመጣም። ቀጣይ የምትመጣው ልጅ ልክ እንደዛ ምታረጋት ነው ይመስላል። አይ አሁን ለምሳሌ አንድ አክተር እንድማችን አለ አው ፊልም አክተር ሆነ በብዙ ከእህቶቻችን ጋር ብዙ እህቶችን በማጫወት አብሮ በመዋል ይታወቀ ጫማ ላኩልኝ ምናምን በማለት ይታወቀ። በቃ ስለ ዳቱ ዲላ እሱ አሁን ዲስ ላይፍ ኢዝ ናት ማለት ገባ ይሆናልላ ስም መጥራት ሊቀርብ ያው አይ ዶንት ቲንክ የሆነ ምንድነው ሪሌሽንሺፖቹን አፌክት ካሁን በኋላ የሚመጡት ሪሌሽንሺፖች አፌክት ያደርጋሉ ይላስ እንዲያረጋል እንጂ በደም ማለት ቢነፖዚቲቭ ሊሆን ይችላል አፌክት ያደርጋል። እንዴት ነው በጎ መልኩ በአውንታዊ መልኩ አፌክት የሚያደርገው? ምን አይነት ሴት ነው አሁን ካሁን በኋላ እሱ እንዴት የምታደርገው ብላስ ፐብሊሲቲ የምትፈልግ በቃ እና በዛ እንኳን ኦፕሽኖቹ ሊሚት አላደረገም። ኦፕሽኖቹ ሊሚት አድርጎ ሊሆን ይችላል ግን ደግሞ አይ ቲንክ የሚፈልገው ጎል ጋር የሚደረሰ በቃ እሱን ከፈለገማ ኦፍኮርስ ሁሉም የራሱ ግብ አለው። ግን ፖዚቲቭ አውንታዊ የሆነው ነገር ምንድን ነው? አውንታዊ የፈለገውን ነገር ያገኛል ሞር ፐብሊሲቲ ያገኛል። ከዛ በኋላ ደግሞ አላጣም ገባዩን ያሳጣሉ ለታስባል ነገር አሳጣው ማጣት ምታጣው ምን አይነት ነው መሰለ የሆነ በጣም ኦቴንቲክ የሆነ እና ኦርጋኒክ የሆነ ሪሌሽንሺፕ ኖሮ አሁን ከዛ ዝም ብለ በቃ ሶሻል ሚዲያ ላይ በጣም ፖስት ያደረግ ስለሷ ብዙ ነገር ማውራት ምናምን ከጀመርክ በኋላና አርገውና ከተጣላህ ያን ሁሉ ነገር ያወራው በዚህ ላይ አባዛባል። ተርተኛ ገባ? ከዛ ቀጣይም እንደ የሆነ አንተ የምትፈልገው አይነት ሴት ከሆነች የምታገኛት እሷ የፈለገ ፖስት ብታረጋትም ባታረጋትም በቃ የሆነ ሚንጉን አጥቷል በቃ ኦሬዲ። ከአቱን ከዛ ፍትም እንደዛ እንትታረግ ነበር አሁንም እንደገና ከዚችኛው ጋርም እንደዛ ልታረግ ነው። ሶ ከዛ ወይ የምትመጣው እንደዛ ፖስት መደረግ ፈልጋ ነው
ምትሆነ ኦኬ ወይ ኦፕሽኖችን ደም ይበዛ ይችላል ሰው እንደዚህ ይወዳል ኒሰሰርሊ እንደዛ ካልኩኩ ላይክ ዩ ፐብሊክ ፌመስ ሆነም ይለብም እኮ ላይክ ፕሪቪየስ የነበረች ሚስ በጣም ብዙ ፖስት አረጋት ከነበረች ፌመስ ቶን ግን ኢትስ ወርስ ነው ማለት ቢካዝ ኤቭሪባዲ ኖስ ያባዟል ችግሩ ኖርማል ሰው ስትሆን ያው አካባቢ ካለ ሰው ነው የሚያቀ ያንተ ነው ትንሽ ፎሎወሮች ይኖራሉ በቃ እነሱ ነው የሚያቁት እና ጓደኛ ምናው ኦፍ ኮርስ ያቃሉ ግን እሱ ኖርማል ነው ግን ታውቂ ሰው ሆነ ከዛ ተላይት አረ በስማ ማህበረሰቡ ለአንተ ለኔ ነው አሳሰብ ሊሆነ ቦታ ከሌላ ሴት ጋር ብትገኝ ቺት ያረጋ ነው ትባላል ሻይ እየጠጣ ምንም ማን ይፈልጋል አዎ ምንም ለያረጋ ሻይ እየጠጣ እኮ ነው ይሄ ልጅ ሚስቱ ይያለች አንዱ ቲክቶክ ላይ ትሬንድ ለማድረግ ፎር ዩ ፔጅ ላይ ከቻ ያረጋል ገባ ኮሜንቱ ነው ፈያረግ እንዳ ከዛ ቪዲዮ 30 ሺህ ላይክ አለው ይውላቹ ወገን የት እንደደረሰን እዩ ምናምን እዚህ ጋር ሚስቱን እንደዛ አትላንት ፖስት አድርጎ እዚህ ጋር ከዚህች ልጅ ጋር እንዲህ እየጠጣ ነው ምናምን ነገር ፎር ኦል ሂ ኖስ ኮ ካዝን ልትሆን ይችላል ገብታል እና በቃ አላቅ ፓብሊሲቲ ከዛ በኋላ ግን ሻውን ለምሳሌ አንዳንድ ጊዜ ፌመስ የሆነው ራሱ ሪሌሽንሺፕ ነው ወይስ ሰዎች ናቸው የሚለው ነገር አለ አኩሱን ፌመስ ሆኑት እንደ ካፕል ነው ወይስ ኢንዲቪጁዋሊ ቢላዩስ ይከተላሉ ያ ስራ የሚለው ነገርም አለ ይከተላሉ አንዴ ኦሬዲ ሆነ ሊቭ ላይ ከደረሱ በኋላ አይ ቲንክ የራሳቸውን ፋን ቤዝ ይከተላሉ ቢጣሉ ራሱ ፋን ቤዝ የሪሌሽንሺፑ ፋን ቤዝ ነው ወይስ የነሱ ፋን እንደ ሪሌሽንሺፑ ባይሆንም ትንሽ ቀንሶባቸው ከዛ ግን ያ ግን ያን ሪስክ ማድረግ ደግሞ ይፈልጉ አይመስለኝም ገብቷል አለ መሰለ ለምሳሌ ሁለት ካፕሎችን በተከታታይ ብዙ ቦታዎች ላይ ማስተዋቀሽ ላይ መታያቸው ከሆነ you expect them together ሌላ ቦታ እኔ ማስተዋቀ ለሰራስ ፈልግ ኦ እናንተ በፊት ማስተዋቀሽ ሰራ ይገት ሁለት ሆናችሁ ነው እንጂ ብቻ ማስተዋቀ አይመጣው yes ስለዚህ ፈልግ አምጣታ ስለዚህ አይ እንደዛ ሊኖር ግን እንደምችል ታቃላ ፎር ኦል ዊ ኖ ላይክ ዩቲዩብ ላይ እንደተዋደዱናቸው ማስተዋቀም ሰሩ ግን personal like maybe dating other people or just single ነው አላ አላ እንደዛ አለ ማለት ይሳውን ሊኖር ይችላል ነው አይ ልክ ነው ሊኖር ይችላል ቢዝነስ ውስጥ ሊሆን ይችላል በቃ ማለት ከባድ ነውና አይ ዶንት ኖ ውስጥ ሰርቬት እኮ ነው እና ለዛ ነው በቃ ይሄ ነገር ማይመቸኝ ለዛ ነው ዩ ሉዝ አ ፍሪደም ያ because you feel beauty is subjective ነው ብለን አውርተንበት ነበር አይደል it's not that subjective though is it በቅርቡ የሆነ የሆኑ ቪዲዮዎች እያዩ ነበርና ሀሳቤ ሊያስቀይረኝ ይችላል ቪዲዮ ለምንድን ነው ቢዩቲ ሳብጀክቲቭ የሚሆነው ከሆነ ወንጅና ሳብጀክቲቭ እንዴት በአማርኛ ምትለው አንጻራዊ ነው ቅድላዊ ነው ወይ አንጻራዊ ነው ምትለው ቁንጅናን ከሆኑ የቁንጅና መለኪያዎች በላይ ከሆነ በኋላ ከዛ በታች ከሆነ ካሰመርንበት መስመር በታች ከሆነ እንደ ሶሳይቲ ፓተርን አለው ፊት ላይ ሲሜትሪ ምናምን ሲሜትሪው ምናምን ፓተርን አለው ኮንሲደር ዘ ሴም ኢንትሪ ባት ሂ ኮንደን ሬሽዮ ምናምን ቁጥሩ ለምሳሌ የአይነ ሰፐሬሽን እና የሆነ ነገር ማች ቁጥሩ ሬሽዮ ማች ያደርጋል ነገር ዘ ጎልደን ሬሽዮ ሚል ቪዲዮ አለ ፈልጋችሁ ዩቲዩብ ላይ እና ላይክ አይኑ አንዲ ሲያሳፋው እና ሲያጠቦ ነው ያየው ትለያያለች ሂ ዘ ዲስታንስ ቢትዊን ሄር አይዝ ለክቲም ሲያሳፋው ኦኬ ሺ ኢዝ ኖት አትራክቲቭ ኤኒሞር አያልኩ ያለው ቪዲዮ አይቻለሁ ግን ኦኬ አይሱ ቪዲዮ አንዴት ቪዲዮ አይተንኩ ፕሮባብሊ አይ ሱን አይቻለሁ ያ ፕሮባብሊ ግን ስቲል ማለት ነው ዴር ኢዝ አ ላይን ቱ ኢት ኖ እስቲ ኖ አንጻራዊ ሊሆን አይችልም ቁንጅና ብዬ ደምድም ያለው ነው እኔ ይሄንን እንትን በዜሮ የሚያባዛ ነገር ልንገር የዛሬ 500 አመት እናም የሆነ the most beautiful woman እናም ላይ የታየችው ሴት ይሆነች ቁዳ ነች እናም ትዝትላለች 500 አመት አይደለም ፎቶ ተነስተታለች የትራንስፌዝሊያ ነው እናም ፕሪንሰስ የነበረች ፕሪንሰሷ አሁን እሷ በዛ ዘመን የነበረው የቁንጅና ስታንዳርድ እሱን ደሞ ስታስተውስ ይሄኛውን ደሞ የሚወራውን ነገር ደሞ ሴንስ አይሰጥም ቆይ እኮ በዛ ጊዜ የነበረው ማህበረሰብ ፎቶዋን እናምጣው እዚህ ጋር ከተገኘ አሁን ያረከኛል ወደ ቦልቶን ግን በዛ ታይም የነበረው ሶሳይቲ ቁንጅናን የሚለካበት መለኪያ እሷ ነበረች ወይም እንደሱ አይነት ፊዚካል ግን ናቹራል ነገር አይደለም ማለት ነው እንደዛ ቆራ ማስተሽ ያላስ እኮ የጎልደን ሬሾ ምናምን እኮ ተፈጥሯችን ነው እንደዛ የሚያደርገን ነው እኮ ሚለው that's the argument ተፈጥሯችን ነው እኮ ኖ ሳብጀክቲቭ የሚያደርገው ወይ ማንጻራዊ የሚያደርገው ቁንጅናን ያንን እንትን ካሟላ በኋላ ላለው ያሟላም እኮ ነው መለኔ ያላ ኖ አይምሮን ሳቲስፋይንግ የሚያደርገው ፓተርን ፊት ላይ ሲል ወይም አይምሮ ካልኩሌተሩ ሲያየው ቁጥሮቹ ሲገጥሙለት ከይሄኛው ነገር አትራክቲቭ ነው አ እኮ እሱ አንጻራዊ ያደርገዋል ታዲያ
No, ሱማን በቃ ዩኒቨርሳል ያረጋል። ከዛ በኋላ ከሱም ፖይንት ካለፈ በኋላ ሆነ ጣት ትቁረት ምናምን ምናምን ሊሆን ነገር ያለ ጸጉር አይነት ከዛ መስመር በታች ያሉ ሰዎች ግን ቢወል ነው እንደማያምሩ ወይም ግን ያቺኛዋን ሲቲዩስ እናስባት ያቺኛዋን ሲቲዩ ደሞ እናስባት ይሄኛዋን ሲቲዩ the princess ሷይቲኛውን ሺዘ ፕሪንሰስ ብዙ ወንዶች ጠይቋት እምቢ ተብለው ራሳቸውን ገልዷል ምናምን it might be a mythical ይሆነ ከመማም አለ maybe ግን princess እንደታሙ ለይስተካከለ ነገር በዛ ዘመን የነበሩ እዛ ሀገር የነበሩ አንዳንዴ ኮንፊደንስም አትራክት ያደርጋል እና እሷን ቢ ስትል ሪጀክት ስታደርግ ብዙ ሰዎችን ሜቢ አላዩ ሰዎች ሪጀክት እንዳደረጋቱላ እኔ እኮ ማወቅ መፈልገው she's a princess በቃ እሱ ነው ግን ፎቶ ማየት አለብ መጀመሪያ ያው አላይ አንተ አላዩም አሳየው በእናት አረ በእናት ባይዚ ሁሉም ሰው ቆንጆ ነው አይደለም ሁሉም ሰው ቆንጆ አይደለም ነው አይደለም ቆንጆና ፊዚካሊ ያወራን ከሆነ አይደለም አንተ ቆንጆ ስለሆንክ ነው እንደዚህ የምትለው ባለፈው አገኛት ኦ ማይ ጋድ እና ታዲያ እህ ውሸት ነው እግዚአብሔር ነው ነው እህ ለሱማ ቁታል እባ እና ይሄ ምን ነው ሲሆን ሳትስፋይ ያደርገው ማለት ነው ቢዩቲ ኢን ዘ 19th century Yes. ለዛም ብዙ ሩቅ አይደል? በ19ኛው ሴንቸሪ ነው። ፎቶ ነው እኮ አክቹዋል ፎቶ። እዚህ ፎቶ ምን መንሳት? አይ ይሄ ውሸት ነው። አለማመን ነው። አለበርንም እንግዲህ አለ። ፈልገህ አንብበው አርቲክሉን። አይ አሁን ይገባል እኮ እዚህ ጋር ይሄ ነገር ደቂቃውን ተላፈራት። ግን እያልኩ ያለሁት ምንድነው እሷንም አመንንባት ሜቢ እንደዚህ አይነት ሰውም ቆንጆ ነው ብለን ካሰብን በኋላ ልክ እንደዚህ አይነት ሰዎችን ካገኘን በኋላ individually ምን መርጥበት ወይ ነው ሊሊያ የሚችለው እንጂ once ከሷ ካለችበት ስታንዳርድ የሚወርዱ ሰዎችን ካገኘን subjectively ነው አይችልም ሁለት ሳይድ ነው ያለው ነው ስቲል ምለው አው ለምሳሌ አንዳንድ ሰው አይን ምንም ላይ መስሎ ይችላል አይ ነው ወደ ግራዬ ወደ ቀኛዬ ወደ ላይዬ ወደ ታቻዬ ምንም ላይ መስሎ ይችላል ግን ሳያውቀው subconsciously attract ያደርገው ኩሌላ ነገሩ ግን attract ሊያደርገው ይችላል ልክ attraction ልክ beauty ኮ ስታንዳርድ ማለት እኮ ለዛ ነው ለግልም የሆነው እኮ ለዛ ነው ምክንያቱም አንተ ስፔሲፊክ ነገር ልትወድ ትችላለህ ከአንድ እስከ አንድ ሰው አንተም ደም ትወደው እሱ ሊቆየን ለምን ምን ችግር አለው እሱ ይቆየን ለሌላ ለሌላ ፖድካስት አገጭ ነው ይመጭ እዚህ ይስራለች እሱ ነው አደም ሳፕልቲን ይኖራት ደብልቺን ያበደ ነው አሁን ኢንስታግራምሽ ፍለድድ ቢስ እንዲያለ እኔ ብቻ እኔ ሐሳቤን ያስቀየረኝ እሱ ነበር አንድ የሆነ ቅድም እንዳላችሁ ሲሚትሪው የአይን አቀማመጡ ያፍንጫ ምንስማማበት ሁላችንም ሊያስማማን የሚችል ስታዩ ይሄ ሰው ቆንጆ ነው ብለ ብታወራለት አይነት ሰው ካለ እነሱን ሰዎች ሰብስበ አንድ ቦታ አስቀምጣ ኢቭን እኮ ከዛ በኋላ እኮ አትራክቲቭ ላይሆን ይችላል እኮ ማች አድርጎ ላቁጥሩ ግን ከዛ በኋላ ያኔ ነው ሳብጀክቲቪቲው የሚመጣው አንጻራዊነቱ የሚመጣው እነዛን ኦሬዲ ተስማማንባቸውን ቆንጆ የምትላቸውን ሰዎች ሰብስበ 10 ሰዎች ቢኖሩ ቆንጆ የምትላቸው 20 ሰው ቢኖርና 10ሩ ቆንጆ ናቸው ብለን አዘሆል ከተስማማን በኋላ ከአስሩ ስንመርጥ ነው አንጻራዊም የሆነው ቁንጅና እንጂ የሚያስጠላና የሚያምርሶ አለ አለ አዎ እንለያለን አለ አለ እሱም አለ ማን ማይክድም አዎ አይ እሱ ለማለት ነው ግን ያው እኔ እንጃ it's difficult አዎ ለኔም ይከብደኛል ያቺን ሴትዮ ያሰብኩኝ እኔ ይከብደኛል በቃ ማለት ኤግዛክት ማን ነው የሚስማማባት በዛች ሴትዮ አይ ዶንት ኖ ማን በባለብኝ ለምን እንደተስማሙባት በቃ ያው ስልጣኗን ፈልገውም ሊሆን ይችላል እሱ ነው ማለት ሜቢ ብዙ ሰው ሪጀክት ካረገሽ ደግሞ ኮንፊደንስ ግን በዛ ዘመን የነበሩ ሴቶች ደግሞ እንደዛ ነው አለባበሳቸው እንደዛ ነው የሚንቀሳቀሱት እንደዛ ነው ራሳቸውን ሜካፕም ከተቀቡ የሚቀቡት ሜቢ በዛ ጊዜ ያለውን ማህበረሰብም ታንጸባርቅ ይሆናል ያ አረ ምንም አታንጸባርቅ ማለት ነው ማህበረሰብ ላይ ላይክ ስፔሲፊክ ሀገር ውስጥ ነው እንደዛ እንጂ ሁሉ ቦታ አለበት ገብቶኛል ስለዚህ ያው እንት ሲታጣ ይመረጣል ማለት ምን ይባላል ከተላሲታጣ ይመለመላጉዋታ አረባክተው ከመቶ አንድ አይጠፋም እንደው ይፈልገ ቢሆን እኮ አንድ አንዱ አስፋንች አስባል ለማን ታፍ ነው አይ እንግዲህ ብቻ እግዚአብሔር የፈጠረው ነገር ሁሉ ያምራል ለኒ ብሩክ አንተ ምድርም ያምራል ማለት ከሴት ልጅ ላይ እኔ እንደዚህ ሰብጀክቲቭ አይደለም
አሳሰው ነው መጀመሪያ ከዛ በኋላ ውስጧ ነው ለይ አይ ከሱ ነገር ግን ተቀበላል መጀመሪያ አትራክት የሚያደርገኝ አሳሰው ነው እሱ የታግቻት ነው አሳሰውዋን ባይኔ ያለው ባስተሳሰቧ ከሆነ ከተዋወቅኳት በኋላ ነው የምትመጭ ስለዚህ መጀመሪያ ደግሞ መጀመሪያ ለመተዋወቅ ግን ያ ነገር ያስፈልጋል ዲግሪ አይተ ለማናገር አሳሰውዋን ቢሆን ቦታ ስታወራ አይተ ነው ፕሮባብሊ እንደዛ ከሆነ ግን ዝም ብዬ አይቼ ከሆነ አይን መብላት አለበት መጀመሪያ ግን አይንህ የሚበለው ምንድነው ነው ብዙ ነገር ነው አንድ ነው ከባድ ጥያቄ አረጋችሁት ቆይ እንኳን አልገባኝ ላይ እኔ አትራክትድ ይሁን አንተ ፊቸሮች ምንድናቸው ተከስስቲ አንድ ከላይ ከጸጉርን ጀምርን አይ ሪሊ ዶንት ማይንድ አይን ፕሮባብሊ አይንሽ አይን አንድ እንደዚህ አይን ምን ጉጉቴ መሰሉ አይኖች ጎላ ጎላ ያለ አይኖች መንጋጭ ላይ ያለ ሲድስት ይሄ ቺክ ቦንስ አረ በእናትህ አንተ አታምርር ቺክ ቦንስ ነው ይላል እንደዚህ ይሄ ምንድነው ባለው እንደኔ ያው ቺክ ቦንስ ነው ይሄ ጆላይን ጆላይን ነው ያ መንጋጋ ቺክ ቦንስ እዚህ ጋር ይሄ ቺክ ቦን ነው ያ ጆላይን ግን ያ ወንድ ነገር ነው ማስኩሊን ነገር ነው ሌላ ቶፒክ አይን አይንና ጆላይን ቅንድብ ይመጫል አፈን this is አሁን በጣም ቀውናል ይሄን ነው ሰዎች ያምራል አንድ ሰው ያምራል ስትል ያንዳንዱ ነገር በራስ አመለካከት ስለምታየው እንዴ ነጣጥለ ጸጉር ስንት ቀማ ካወራ አሁን የተለያየ ነገር ሊመቸን ይችላል ዝም ብለህ ግን በደፈናው ስታየው ያምር ነገር አለ አይተው ያምራል አይተው ያምራል ያምር ማለት መቻል አለበት ኤኒዌይስ አሁን እኔ ደሙ ስለ ሴት ቁንጅና ታፈሩ ለምን እኔም አልኮል ለቺት አልኮል ሲጀምር የሰውን ጉበት ይጨምራል ወይስ ይቀንሳል? በጣም ይጨምራል። ያኔ ቢራ ማስተዋቂያ ላይ ነው አንዴ የትኛው መጀመሪያ ላይ ባር ውስጥ አገኛት እና the girl was like a two okay objective ያረግን አይደለም you are ግን እሺ whatever ማስተዋቂያው ነው የተናገርኩ ያለው ከዛ እንዲያያትና ረብስማ ማለት ጠጣ ዞር ሲል የሆነች ነገር ተስተካከለች ረብስማም ብሎ አሁንም ጠጣ መስማት ጀመረው አያት ምናምን ነገር እቺ ማነሽ ማለት ጠጣ የሆነ አንድ 4 5 ከጠጣ በኋላ በቃ ሽወዘ 10 ያባ ለነጭ ደሞ 10 ማለት ብሎንድ ምናምን በጣም ምታምር የሆነ ይሄ ነገር እዚህ ጋር ወጣ ያለ አሁን እንደዛ ሆነችለት አንተ ያልከው ፕራክቲካሊ ነው ይያወራል ማስተዋቂያ ሲሆን ፕራክቲካሊ ከወንዱ አንፃር በደንብ ማስተዋቂያው ከወንዱ አንፃር አይ ቲንክ ያንተ ጥያቄ ሴቷ በጠጣ ነው አረለ ማንኛውም ሰው አንታውን ለምሳሌ ተጠጠ ዲፋይንድ ልጅ አይ ዶንት ቲንክ አትራክቲቭ ምን አይመስለኝም ከተጠጣ ሴቶች ተጠጣው ከዛ ወንዶች ሲያዩ ላይክ ሞር አትራክቲቭ ይሆናሉ እነሱ ናቸው ባሩ ታውርዶ አለ ገባ እዚህ የነበረውን ታውርዶ አለ እናንተ ነው ላይክ እናንተ አልኮል ኮንሱም ስታደርጉ ወይስ ስትጠጡ በፊት አናትራክቲቭ ናችሁ ለታስቡ ሰዎች አትራክቲቭ ሆኖ ቀርቦ ያቀርባል አዎ እዚህ አልኮል ሰዎችን ሞር አትራክቲቭ ያደርጋሉ በደንብ ምንም ጥያቄ የለው ሜቢ ላይክ ምንድነው ይሄ መለኪያህን ያወርዷል ገባ ነክ ኒት ፒክ ማረግን ትቀንሳለ እኔ ኒት ፒክ አላረግም ሲጀመር ግን አላ ፍሎቹን የሆነ ኦቨርሉክ ታረጋቸዋል መሰለኝ ከዛ a better looking person እዚህ ጀጅመንትን ኦፍ ኮርስ አፌክት ያደርጋል መጠጥ አዎ ከዛ ቀጥሎ አንተ ቶፒክ አሁን ደሞ መጠጥን ይዘን ደሞ በዛው እኔ አሁን አገባቡ ፍሎ እንዲኖር ነው አይ ቲንክ ግን አይ ሄጅ መጥቅ መፈልገው የምትጠጣ ሴት አትራክቲቭ ነች ወይ መጠጣ ሲክ ምን ማለት አትራክቲቭ አረጋት ምንድነው አና አትራክቲቭ ማረጋት ኖ አሁን አንተ ስትጠጣ ለምሳሌ ሴት ልጅ ታምራለች አይደል አቨሬጅ ሆነች ሴት ቁንጅናዋ ነው አትራክቲቭ ሆናለች አንተ ተስተያት አምትል በዛኛው ሳይድ ደግሞ እሷ የምትጠጣ ሴትና አንተ ኖርማል ሆነ ስታያት አንተ ላይ ምንም አፌክት አረጋም ሶበር ሆነ እሷን ስታያት ያ ምት እሷ ግን ጠጥታ ለኔ የሚያሮን ሰካራሙና ምናምን ደስ ይላል ምንም ማንም ሰው ሰካራት ምንም ኦኬ ግን አሁን ያው አልገባኝም ጥያቄውን ሴቶች ፓብሊክ ለምሳሌ ባር ስትሄድ ዩኒቨርሲቲ ልጅ ዛውጫ እየጠጣሽውና አትራክቲቭ ነሽ ወይስ አይደለሽ ነው ያልከኛለሁ ኖ ኖ አረ ያልኩ ያለሁት ሻይ እየጠጣችም ቢሆን ምን ይነታል ምን ልዩነት አለ አይደለም ጥያቄው መጀመሪያ የተነሳችሁበት ሐሳብ ምንድነው አንተ አልኮል ኮንሱም አድርገህ ሰው ስታይ ጀጅመንትን አፌክት ያደርጋል ያ እኮ ወይም ሙሳኒህን አፌክት ያደርጋል ታይፕ ላይ አሁን ለምሳሌ እንትነው መጣጣ ሴት አይመቸኝም ምን ትሰራለህ አንተ መጣጣ ሴት እሱ በቃ ምንም በቃ ቻናል ስታኑር ከዛ ባለፈ ኖርማል ነገር ነው ሄደ እኔ መጣጣ ሴት አይመቸኝም ብትል ይሄድ መብት ነው አይ ኖ ኢት ሜክስ ኖ ሴንስ አዎ ኮገባ
ማለት አፌክት አደረገው ማትራክቲቭነስ ዋን አንተ ግን እንደዛ ማትወድ ከሆነ በቃ አይ ዶንት ኖ ኢትስ ዊርድ ያ የመጀመሪያው የተነሳውበት ጥያቄ ነበረው ግን አልኮል ጀጅመንት እኔ ምንድነው ውሳኔ የምትወስንበት ፌዝ አውት እንደሚያደርገው አብዛኛው ሰው በአልኮል ተገፋፍቼ ወሰለቱ ዳት ኢትስ ትሩ ማን ትዊተር ላይ የሆነ ነበረ አይ ዶንት ኖ ኢፍ ዩ ካን ፋይንድ ኢት እና ብዙ ኮሜንቶች አሉ የተለያዩ ሰዎች አስተያየቶች ሰልፍ ኮንትሮል ነው ኦፍ ኮርስ ምን ማለት ነው አልኮል ማን ዴት አፌክት አደርገም ግን ዶሚናንትሊ ራስን መዋሸት ይባላል አልኮል አፌክት አደርገም ጀጅመንት ማለት አረ ቡልሺት አሁን አደርገም አሁን እኮ ብዙ ሰው ጠጥቶም ላይክ የምር የሚወደው ሰው ካለ ቺት አደርገም እሱ ሌላ ነገር ነው መጀመሪያውኑ ሌላ ችግር ስላለ ነው አዎ ኦፍ ኮርስ ቺት ያርካ ነው ኦፍ ኮርስ ቺት አለማረገ እኮ ይሆን እንዳትወዳት ያረጋል አይደለም ኮመጣጣት ነው አይደለም መጣጣት ፖንቱ ሱ አይደለም መጣጣት አዎ ጀጅመንትን ኢምፔር ያረጋል ቺት ለማረግና ላለማረግ ምክንያት ሊሆን አይችልም ይሆናል ለምን ነው መሰለም ይሆነው አንተ አሁን ሚስተን አትወዳት እንደምትወዳት አቃለሁ ግን ግን ማትወዳት ሚስት አለችና ከዛ ማለት ለሌላ ነገሮች ስትል ገባ ለትዳራቹ ወይ ለልጆቻቹ ስትል ምናም ዩ ዶንት ፋክ አፕ ከዛ ነው ቀን ላይ ጠጣ በጣም እነዛ ነገሮች አይጠፉም አብረን ይሄ ሁሉ አመት ኖረናል አብረን እንደዚህ ልጆች ያሳደግን ነው ምናም ነገር ቤተሰብ ሀገር ካልቸር ምናም የሚለውን ነገር አታጠፈው አትረሰው ስትጠጣ ከዛ በኋላ ኦፍ ኮርስ ሄደ ሌላ እንትን ጋር ምናምን ታረጋለህ ስለዚህ መጀመሪያውኑ ችግሩ ከጀርባ ያለ ችግር ነው ኦሬዲ አንተ ጤነኛ ሪሌሽንሺፕ ስለሌለው ነው ቺት ያደረከው እንጂ ጤነኛ ሪሌሽንሺፕ ያለው ሰው ግን ቢጠጣም ባይጠጣም ቺት ያደረገ ማለት ይከብደኛል እሱ ያለ ያለው ኦፖርቹኒቲው ራሱን ፕሬዘንት ካደረገ ኤግዛክትሊ ጤነኛም ሆነ አልሆነ ሪሌሽንሺፕ ያለው ሰው ቺት ያደረጋል መጠጥ ከጠጣ ያለው አዎ ጎደድ ካት ምናምን የሚለው ነገር ነው እኔ ፌሪቴል ነው የሚመስለኝ እንደዚህ ነው እኮ ያሉት ያሉት ኮም ሄልዚ ኦነስ ሪሌሽንሺፕ ስላልነበረ ነው መጀመሪያውኑ ቺት ያደረገ ነው ጠጥተ ቺት ምታረገው ካሉነ ግን ኤልዲ ኦነ ሪሌሽንሺፕ ከሆነ ሲጀመር ራስ እንደዚህ አይነት ሲቹዌሽንስ መከተት የለበም ለምን ሪስክ ታረጋል አንተ አሁን ኤልዲ ሪሌሽንሺፕ ኖሮ ማለት ነው እሷ በሌለችበት ዝም ብለ ክለብ ከአምስት ስድስት ሴት ጋር ከጓደኞች ጋር ፓርቲ ስታረክ ይሄ በጣም በቃ ምንም ላታረክ ይችላል ግን ራስን አጉል አይነት በቃ ነገርስ ነው መከተው ገባ ጓደኝነታቹ አለ ከዛ እየጨፈርክ ነው የምትወዱት ዘፈን አንድ ላይ ይመጣል ምናምን ከዛ አረ መበላት ነው ትጀመር እዛ ነው ስለዚህ መጀመሪያውኑ ሳጠጣ የወሰድከው ውሳኔ ነው ማለት ነው እዛ ጋር ነው እዛ ጋር ወሰደ አሃ ከጠጣ በኋላ ግን ስለዚህ መጠጥ አይደለም እዚህ ጋር ጨዋታው ማለት ነው አዎ ስለዚህ መጠጥ ነው የምትሉ ሰዎች አይሆንም ማለት ነው አረ ይሆናል መጠጥ ነው እውነት መጠጥ ነው አይደለም እኛ ቆይ አሁን እኮ ያንን ጀጅመንትን አጠፋብህ መጠጣት በፊት የፈለከ አታረግ አሁን ግን ልፈልግ እኮ ይችላል እንደ ሰው ልጅነት ትክክለኛው ግን አታረጉ ኢሞሽንን አውጥቶታል አለ አክቹሊ ስለዚህ አልኮል ውድድት እኮ ናት ዩ ማለት አንተ ራስን ኮንትሮል ታደርጋለህ ግን አልኮል ሲገባ ወን አልኮል ጌትስ ኢንቱ ዘ ኢኩዌዥን ዩ ኤፍ አፕ አው ከባጤ ነው አንተ አይገፋፋኝ ብለህ ታስባለህ ቀደም ምናልባት ቀደም እኮ ጀጅመንትን አፌክት ያደርጋል ያደርጋል አፌክትም ያደርጋል ስለዚህ ባረ ሎ ማድረግ የሚያደርግ አይነት ኢፌክት ካለው ምን ያህል ነው ጀጅመንትን ያወረደው ነው ጥያቄው ሁሉ በጣጣው ምን ያህል በጣጣው እሱ አንዳን ብላክ አውት የሚያስደርግ አይነት እንትን ከሆነ ምናልባት ላታቆም ማሰብ ላይ አቆምክበት ታይም ላይ ድረስ ከጠጣ እሱ ከባድ ለማንኛውም ከመጠጥ ራቁ ቆጠብ በሉ በልክ መጠጣት በልክ መጠጣት ምንም ግዜ ቢሆን ዲሲዥንን ኢምፔርስ ከመያደርገው ድረስ መጠበቅ ጥሩ ነው ሰውም ስካምር መጠጣት ጥሩ አይደለም እሱ እንኳን ሞቅታ ኖርማል ሞቅታ አንዳንዴ ለባል ምናምን ሞቅታ ኖርማል ነገር ነው ለማንኛውም የዛሬው ኤፒሶድ ከመዝጋታችን በፊት የቀደሙ የፒራሚድ ስኬም ሊቨል አይ ቲንክ 14 ነው ምናምን ይያለ ነው ማቴማቲሻን ያቸው እንደገና ሰራው ማይክ 13 ጋር እኮ 5 ቦታ ላይ ቾኑ ብቻ 13 ብዬ ነበር ግን ብለ ነበር 5 13 ያቸው በጣም ቅርብ ነው እነት እኔ ፎሎ አደረኩ ደሞ ያምኝ ደና ሰው ነው አይ 5 አረ ለም እኮ ሊሆን ይችላል እኮ ታጣጣሱ በዛብኝና አይ ዲድንት እንጂ አንድ ሰው ካለ ሁለት ይሆናል ከዛ አይ ቲንክ 13ኛው ሊቨል በኋላ ነው እንደዛ ምናምን ደርሳ ታ ሊሆን ይችላል እና ማይክ ስላስተካከልከን አመሰግናለሁ። ኦፍ ኮርስ የዛሬው ኤፒሶድ አጠር መጠን ያለ ነው
አለን ብቻችንን ለማለት ነው። እንግዳ ሲበዛ ቀጣይ እንግዲህ በማነው ቀጣይ እንግዳች ምን ይሆናል? ሰርፕራይዝ እስቲ ወይ አፖርክ ላይ ፍሪላንሲንግ እንዴት ነው የሚሰራው የሚለው ነገር። እስቲ አፖርክ ሳይሆን ፍሪላንሲንግ አጠቃላይ ያው ያው በአማርኛ ገስታችን የአፖርክ የሚባለው ፕላትፎርም ላይ ስለሆነ በአብዛኛው የሚሰሩት እሱን ለማለት ነው። ኤክስፐርቲሳቸው በዛ ላይ ነው። እዚህ ማገር ሀብታም ሆን ይቻላል እዚህ ማገር ብዙ ታውት በኋላ ነው ወራ ነው ይንቀጥለው ሳምንት ላይ ያለው ሳምንት ላይ እሳይ ይመቻቹ ዋሎፍ